እንደምን አላችሁ ሲኤምቲቪ ተከታታዮች የክርስቶስ ተልእኮ ቤተክርስቲያን ቤተሰቦች እንደዚሁም ፓርትነሮቻችን ይህ የመጨረሻው ዘመን ትምህርት ዛሬ ዮሐንስ ራእይ ምዕራፍ 14ን የምናይበት ጊዜ ነው። መንፈስ ቅዱስ በእናንተና በእኛ መካከል አለ። ይህን ምስጢር ያስተምረናል። እናንተም በጸሎት ሆናችሁ ይህን እንደምትሰሙት ተስፋ አደርጋለሁ። ዛሬ ከምዕራፍ 14 የእግዚአብሔርን ቃል አብረን እንመለከታለን። አስቀድመን በማንበብ ቀጥሎ ወደ ትምህርቱ እንሄዳለን ማለት ነው። ምዕራፍ 14 አየሁም፣ እነሆ በጉ በጽዮን ተራራ ቆሞ ነበር፣ ከእርሱም ጋር ስሙና የአባቱ ስም በግንባራቸው የተጻፈላቸው 144,000 ነበሩ። እንደ ብዙ ውሃም ድምፅና እንደ ታላቅ ነጎድጓድ ድምፅ ያለ ከሰማይ ድምፅን ሰማሁ። ደርዳሪዎችም በገና እንደሚደረድሩ ያለ ድምፅ ሰማሁ። በዙፋኑም ፊት በአራቱም እንስሶችና በሽማግሌዎች ፊት አዲስ ቅኔ ዘመሩ። ከምድርም ከተዋጁት ከ144,000 በቀር ያን ቅኔ ሊማር ለማንም አልተቻለውም። ከሴቶች ጋር ያረከሱ እነዚህ ናቸው፣ ድንግሎች ናቸውና በጉ ወደሚሄድበት የሚከተሉት እነዚህ ናቸው። ለእግዚአብሔርና ለበጉ በኩራት እንዲሆኑ ከሰዎች የተዋጁ እነዚህ ናቸው። ባፋቸውም ውሸት አልተገኘም፣ ነውር የለባቸውም። በምድርም ለሚኖሩና ለሕዝብ፣ ለነገድ፣ ለቋንቋ፣ ለወገን ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበራ አየሁ። በታላቅ ድምፅም የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ፣ ክብርንም ስጡት። ሰማይና ምድርን ባህርንም የውሃንም ምንጮች ለሰራው ስገዱለት አለ። ሌላም ሁለተኛ መልአክ አሕዛብን ሁሉ የዝምቷን ቁጣ ወይን ጠጅ ያጠጣች ታላቂቱ ባቢሎን ወደቀች እያለ ተከተለው። ሦስተኛው መልአክ ተከተላቸው በታላቅ ድምፅ እንዲህ እያለ፣ ለአውሬውና ለምስሉ የሚሰግዱ በግንባሩም ወይም በእጁ ምልክቱን የሚቀበል ማንም ቢኖር እርሱ ደግሞ በቁጣው ጽዋ ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣል። በቅዱሳንም መላእክትና በበጉ ፊት በእሳትና በዲን ይሰቃያል። የስቃያቸው ጢስ ለዘላለም እስከ ዘላለም ድረስ ይወጣል። ለአውሬውና ለምስሉ የሚሰግዱ የስሙን ምልክት የሚቀበሉ ሁሉ ቀንና ሌሊት እረፍት የላቸውም። የእግዚአብሔርን ትእዛዝ የሚጠብቁት ኢየሱስንም በማመን የሚጸኑት ቅዱሳን ትዕግስታቸው በዚህ ነው። ከሰማይ ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው። መንፈስ አዎን ከድካማቸው ያርፉ ዘንድ ሥራቸው ይከተላቸዋል ይላል ብለህ ጻፍ የሚል ድምፅ ሰማሁ። አየሁም፣ እነሆም ነጭ ደመና፣ በደመናም ላይ የሰው ልጅ የሚመስል ተቀምጧል። በራሱም ላይ የወርቅ አክሊል በእጁም ስለታም ማጭድ ነበረው። ሌላም መልአክ ከመቅደሱ ወጥቶ በደመናው ላይ ለተቀመጠው የማጨድ ሰዓት ስለደረሰ ማጭድን ስደድና እጨድ፣ የምድሪቱ መከር ጠውልጓልና ብሎ በታላቅ ድምፅ ጮኸ። በደመናውም ላይ የተቀመጠው ማጭዱን ወደ ምድር ጣለው፣ ምድርም ታጨደች። ሌላ መልአክ በሰማይ ካለው መቅደስ ወጣ፣ እርሱም ደግሞ ስለታም ማጭድ ነበረው። በእሳትም ላይ ስልጣን ያለው ሌላ መልአክ ከመሠዊያው ወጥቶ ስለታም ማጭድ ያለውን ዘለላዎቹ ፈጽመው በስለዋልና ስለታሙን ማጭድን ስደድና በምድር ያለውን የወይን ዛፍ ዘለላዎች ቁረጥ ብሎ በታላቅ ድምፅ ጠራ። መልአኩም ማጭዱን ወደ ምድር ጣለው፣ በምድርም ካለው ከወይን ዛፍ ቆርጦ ወደ ታላቅ ወደ እግዚአብሔር ቁጣ መጥመቂያ ጣለ። የወይኑን መጥመቂያ ከከተማ ውጭ ተረገጠ፣ እስከ ፈረሶችም ልጓም የሚደርስ ደም እርቀቱ 1600 ምዕራፍ ሆኖ ከመጥመቂያው ወጣ ይላል። እግዚአብሔር ስሙ የተባረከ ይሁን። ዛሬ የምንመለከተው ይህ ምዕራፍ 14 ሰዓት እስከፈቀደልን የተወሰነ ክፍሎችን አብረን እናያለን። ርዕሴ በጉ በጽዮን ተራራ የሚል ነው። በጉ በጽዮን ተራራ የሚል ነው። ይህንም ከምዕራፍ 14 ቁጥር 1 ላይ ከመጀመሪያው ክፍል የምናየው ቃል ነው። ስለዚህ ከሱ ጀምረን እንግዲህ ዛሬ እንመለከታለን። ባለፈው ምዕራፍ 13ን በሁለት ክፍል ሰፋ አድርገን
ተመልክተናል። የሐሰተኛው ክርስቶስና የሐሰተኛው ነቢይ ምስጢር ተመልክተናል። አሁን ደግሞ ምዕራፍ 14 ላይ የምናየው በጉ በጽዮን ተራራ ላይ ቆሞ እናያዋለን። እንግዲህ በጉ በምዕራፍ 5 ላይ እንደምታስታውሱት በዙፋኑ መካከል እንደታረደ ሆኖ ቆሞ ነበር። ያም የሚያሳየው ምንድነው ብለናል? ያ የሚያሳየው ጌታችን መድኃኒታችን ኢየሱስ ክርስቶስ የታተመውን ወይም ስለሰው ስለምድር ፍጻሜ እና ስለምድር መጨረሻ የተዘጋውን ነገር ለመክፈት ከመሞቱና ከመታረዱ የተነሳ ብቃትን እንዳገኘ መጀመሪያዎቹ ትምህርት ላይ በምዕራፍ 5 ላይ ተመልክተናል። እዚህ ላይ ደግሞ ያ በግ ቆሞ ነው በጽዮን ተራራ ላይ ቆሞ አየሁ ይላል። ይሄ ጽዮን ተራራ ምድራዊ ጽዮን ወይም በእስራኤል አሁን በምድር ባለችው እስራኤል ያለ የጽዮን ተራራ ሳይሆን ሰማያዊ የጽዮን ተራራ ነው። በዕብራውያን ምዕራፍ 12 ቁጥር 22 እና 23 ሄደን ብናይ የጽዮን ተራራ የሚባል ሰማያዊ ስፍራ እንዳለ መጽሐፍ ቅዱስ ይነግረናል። እና ኢየሱስ ክርስቶስን እዛ ላይ ነው ቆሞ ያየው። ዕብራውያን ምዕራፍ 12 ሄደን እንመልከት ምን ይላል። ሙሴም እጅግ እፈራለሁ እንቀጠቀጣለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበር፣ ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳቸዋል። የጽዮን ተራራ ወይም የጽዮን አምባ ዳዊት መጀመሪያ የያዛት ስፍራ ስትራቴጂክ ስፍራና ንግስናውንም ያጸናባት ስፍራ ነች። ይሄም እንግዲህ የሚያሳየው በጉ የመንገሻው ጊዜ እንደደረሰ እንደዚሁም ደግሞ ከምድር ነፍሳቸውን እስከ ሞት ድረስ ታምነው የሰጡትን ለመቀበል የቆመ እንደሆነ የሚያሳየን ነው። እና ይሄ የጽዮን ተራራ እዚህ ጋር እንደምናየው በሰማይ ወዳለችው ማለት ነው። ተራራ ወደ ሕያው እግዚአብሔር ከተማ ደርሳችኋል፣ ወደ ሰማይቱ ኢየሩሳሌም፣ በደስታ ወደ ተሰበሰቡት ወደ አላፋት መላእክት፣ በሰማያት ወደ ተጻፉት ወደ በኩራት ማህበር፣ የሁሉ ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማን ወደሆኑ ወደ ጻድቃን መንፈሶች ደርሳችኋል እያለ ይናገራል። ስለዚህ እዚህ ጋር ምዕራፍ 14 ላይ አየሁ እነሆም በጉ በጽዮን ተራራ ቆሞ ነበር ሲል፣ ይሄ ጽዮን ተራራ ጌታ ኢየሱስ ክርስቶስ ምድር ላይ ወርዶ ማለት አይደለም። ምድር ላይ የሚወርድበት ጊዜ ገና ነው። ምዕራፍ 19 በኋላ እሱን እንመለከታለን። ከታላቁ አርማጌዶን ጦርነት በታላቁ አርማጌዶን ጦርነት ጊዜ ያን ጦርነት ለመደምደም ጌታ ኢየሱስ ክርስቶስ ከብዙ ጭፍራዎቹ ጋር ይመጣና በጽዮን ተራራ ወይም ደግሞ ዘካርያስ እንደተናገረው በደብረ ዘይት ተራራ ላይ ይነግሳል ማለት ነው። በጽዮን ተራራ ቆሞ ነበር፣ ከእርሱ ጋር ስሙና የአባቱ ስም በግንባራቸው የተጻፈላቸው 144,000 ነበሩ ይላል። ምዕራፍ 7 እንደምታስታውሱት፣ በነገራችን ላይ ባለፈው ስንነጋገር ከምዕራፍ 4 ጀምሮ በጣም በአጭር ጊዜ እየሆነ ያለ የመጨረሻው ዘመን መጨረሻ ሰዓት ላይ ወይም የመጨረሻው ዙር ላይ እየተደረገ ያለ ክስተትን ስለሆነ ዮሐንስ እያየ ያለው የተራራቀ ታሪክ አይደለም። ምዕራፉ ብዙ ተራርቆ ብናየውም ጊዜውና ፍጻሜው ግን ተቀራራቢ ነው እና እዛ ላይ እንደምታስታውሱት ምዕራፍ 7 ከቁጥር 1-2 ብናነብ ከዚህ በኋላ በአራቱ በምድር ማዕዘን ቆመው አራት መላእክት አየው ይላል። እነርሱም ነፋስ በምድር ቢሆን ወይም በባህር ወይም በማንም ዛፍ እንዳይነፍስ አራቱን የምድር ነፋሳት ያዙ ይላል። ታስታውሳላችሁ፣ ስድስተኛው ማህተም ከተፈታ በኋላ ሰባተኛው ማህተም ከመፈታቱ በፊት ለምን የሰባተኛው ማህተም መፈታት ከዛ ቀጥሎ ይዞት የሚመጣው ታላቅ ነገር ስለሆነ የሚፈቅደው በምድር ላይ እንዲሆን የሚፈቅደው ምዕራፍ 8 እና 9 በተለይ 9 ላይ ስንመለከት በጣም ከባድ የሆነ በምድር ላይ ሰዎችን የሚያሰቃይ እንደ ጊንጥ ጅራታቸው እንደ ጊንጥ የሆኑ እንደገናም ደግሞ መንጋነታቸው እንደ አንበጣ የሆኑ ክፉ ሰራዊቶች ከታችኛው ጥልቅ የሚወጡበት ጊዜ ስለሆነ ያ ከመሆኑ በፊት ነው። ያ ከመሆኑ በፊት ምን ይላል? የአምላካችን ባሪያዎች ግንባራቸውን እስክናተመባቸው ድረስ ምድርን አትጉዳ አለው ይላል። እዚህ ላይ ታስታውሳላችሁ። ስለዚህ ቁጥር 3 ላይ ብናነብ ያን ይነግረናል። ምን ይላል?
ለአራቱ መላእክት በታላቅ ድምጽ እየጮኸ ያምላካችንን ባሪያዎች ግንባራቸውን እስክናተምባቸው ድረስ ምድርን ቢሆን ባህርን ወይም ዛፎችን አትግዱ አላቸው ይላል። እንደምታስተውሉት ምዕራፍ 9 ላይ ደግሞ ሄደን እነዛ በምድር ላይ የተለቀቁት ለመቅሰፍት የተለቀቁት ክፉ መናፍስቶች በሚለቀቁ ጊዜ ግንባራቸው ላይ ምልክት ከተደረገባቸው በቀር ያሉትን ማንኛውንም ነገር እንደጎዱ ታስተውሳላችሁና እዚህ ምዕራፍ 14 ላይ ስንመጣ እነዚህ የልክ እንደዛው ማለት ነው የዛው 7 ላይም 144000 ተቆጥሯል። ከዛ በኋላ የታተመባቸው ስንት ነበሩ? እንደምታስተውሉት 144000 ነበሩ። ከ12ቱ እስራኤል ነገድ 12 የሆነ 144000 ሰዎች በግንባራቸው ላይ ምልክት ተደርጎባቸው ነበር። እነዚህ 144000 ሰዎች እንደምታስተውሉት እንግዲህ እዚህም ላይ እንዳለው ላውሬው ምስል ያልሰገዱ ናቸው። ላውሬው ምስል ያልሰገዱ ናቸው። 144000 የሚመጣው 12 ሲባዛ በ12 ሲባዛ በ1000 ነው። በእንግሊዝ በመንፈሳዊ ቁጥር አቆጣጠር ማለት ነው። 12 የፍጹም ግዛት ወይም የፍጹም ሙላት መገለጫ ነው። ስለዚህ 12 ጊዜ 12 ማለት ሙሉ በሙሉ ብለን መውሰድ እንችላለን ወይም የሙላት ማለት እንችላለን። የእግዚአብሔር ዓላማ የእግዚአብሔር ሐሳብ ለእስራኤል ያለው የሞላበት ጊዜ ወይም የሚሞላበት ጊዜ መሆኑን የሚያመለክት ነው። እዚህ ላይ ታዲያ ወደ 14 እንምጣና በግንባራቸው የተጻፈላቸው 144000 7 ላይ ያየናቸው ማለት ነው ነበሩ ይላል። 7 ላይ ግን ስናይ ተስተውሱ እንደሆነ ያየናቸው ምድር ላይ ነበር። ሌላ ህዝብ ሊቆጥራቸው የማይችል ከህዝብ ከነገድ ከቋንቋ የሆኑ ነጭ ልብስ የለበሱ የዘንባባ ዝንጣፊ ያዙ ሰማይ ላይ ታይተው ነበር። እነሱም ከየት ነው የመጡት ብሎ ሲጠይቅ እነዚህ ከታላቁ መከራ የመጡ ናቸው ብሎ ነበርና እዛ ላይ እንደምታስተውሉት እነዚህ የቤተክርስቲያን ቅዱሳን ናቸው በተለያየ ዘመናት የነበሩ በኋላም ደግሞ በመነጠቅ ወደ ጌታ የተሰበሰቡ ናቸው ብለን ተነጋግረን ነበር። ስለዚህ በዛ ሰዓት 144000 ምድር ላይ ነበሩ። ሌሎቹ ደግሞ ቁጥር ሊቆጥራቸው የማይችሉ ደግሞ ብዙዎች የተባሉት ሰማይ ላይ ነበሩ። እዚህ ጋር ግን ስንመጣ እነዚህ ቁጥር 3 ላይ ብናይ በዙፋኑ ፊት በአራቱ እንስሶችና በሽማግሌዎቹ ፊት አዲስ ቅኔ ዘመሩ ይላል። እና እነዚህ 144000 በሰባተኛው ምዕራፍ ያየናቸው ምድር ላይ ያየናቸው አሁን ሰማይ ላይ ሆነው እንመለከታለን። ምዕራፍ 7ን ላንብብላችሁ ለማስተዋወስ ያህል የታተሙት ቁጥር ሰማው ከእስራኤል ነገዶች ሁሉ የታተሙት ብሎ የታተሙትን ቁጥር ይናገርና ቁጥር 8 ላይ ሲደርስ ጠቅላላ ድምራቸውን ይናገራል። ቁጥር 9 ላይ ከዚህ በኋላ አየሁ ይልና እነሆ አንድ እንኳን ሊቆጥራቸው የማይችል ከህዝብ ከነገድ ከወገን ከቋንቋ እንግዲህ ህዝብ ወገን ነገድ ቋንቋ በቤተክርስቲያን ውስጥ ነው ያለው እስራኤል ውስጥ አይደለም ያለውና የህዝብ ነገድ ቋንቋ ከተባለ በክርስቶስ ቤዛነት በኩል የተጠራ ነውን እንግዲህ በክርስቶስ አይሁዳዊነት የለም ጨዋነት ባሪያነት የለም ግሪክነት የለም እንደሚል የእግዚአብሔር ቃል ማለት ነው ከዛ የተዋጁ ማለት ናቸውና ከህዝብ ከነገድ ከወገን ከቋንቋ ሁሉ እጅግ ብዙ ሰዎች ነበሩ ነጭ ልብስ ለብሰው የዘንባባ ዝንጣፊዎች በእጆቻቸው ይዘው በዙፋኑና በበጉ ፊት ቆመው ይላል። በዙፋኑና በበጉ ፊት የዙፋኑ በዚህ ሰዓት የት ነው ያለው? ሰማይ ነው ያለው። ስለዚህ በጉ ያለው ሰማይ ላይ ነው። በሱ ፊት ቆመው በታላቅ ድምጽ እየጮሁ በዙፋኑ ለተቀመጠው ለአምላካችን ለበጉ ማዳን ይሁን አሉ ይላል። ወደ ምዕራፍ 14 ስንመጣ ግን አሁን ደግሞ እነዛ 144000ዎች ናቸው። 144000ዎች ምን ይላሉ? በዙፋኑ ፊት በአራቱ እንስሶችና በሽማግሌው ፊት አዲስ ቅኔ ዘመሩ። ከምድርም ከተዋጁት ከ144000 በቀር ያን ቅኔ ከምድር ከተዋጁት ነው የሚለው። ስለዚህ ከምድር የወጡ ናቸው አሁን ሊማር ለማንም አልተቻለውም ይላል። ስለዚህ እነማን ናቸው ካልን የት ናቸው ካልን እነዚህ 144000 ከእስራኤል መካከል የተዋጁ ከየነገዱ የተዋጁ የእግዚአብሔር በኩራቶች ናቸው ማለት እስራኤል። ይሄን በኋላ እናገኘዋለን። እስራኤል መጀመሪያ የመንግስቱ ወንጌል መጥቶ በመጀመሪያ በመጥምቁ ዮሐንስ በኋላ በጌታ በኢየሱስ ክርስቶስ ሲሰበክላቸው የእግዚአብሔርን መንግስት ሪጀክት አድርገው ነበርና
ከዛ በኋላ እንግዲህ እነ ጳውሎስም እንደተናገሩት እናንተ እግዚአብሔርን መንግስት የማትቀበሏት ከሆነ ወደ ሐዛብ ዘወር እንላለን ብለው ጌታ ኢየሱስ ክርስቶስም ደግሞ እንግዲህ በእግዚአብሔር ስም የሚመጣ የተባረከ ነው እስክትሉ ድረስ ብሎ የተናገረው ነበርና ከዛ በኋላ ወንጌል ወደ ሐዛብ ነው የመጣው። በዛ መካከል እንግዲህ የዳኑ በጣም አልፎ አልፎ ጥቂት የሆኑ እስራኤላውያን ቢኖሩም እንደ ኔሽን ግን እግዚአብሔር አጀንዳው ለእስራኤል እንደ ኔሽን ነው፣ ለኛ እንደ ግል ነው። በሐዛብ መካከል ያለ ነው እኛ እኔ እናንተ ሁላችን እግዚአብሔር ያለው አጀንዳ እንደ ኢትዮጵያዊ አይደለም መዋጀታችን፣ ወይም እንደ አሜሪካዊ አይደለም በግል በስማችን የተዋጀ ነው። እስራኤል ላይ ግን እግዚአብሔር ያለው አጀንዳ የኔሽን አጀንዳ ነው ያለው። እንዳንድ ዘር እንዳንድ ሰው ነው የሚጠራት እግዚአብሔርና ስለዚህ እስራኤልን ሲናገር እግዚአብሔር ምን አለ? እስራኤል ለኔ በኩሬ ነው ያለው። እንዳንድ ሰው ማለት ነው። ልጄን እስራኤልን ልቀቅ ነው ያለው ፈርዖንን ሲናገረው። ስለዚህ እስራኤልን እግዚአብሔር እንዳንድ ያዕቆብ፣ አንዳንዴ ያዕቆብ ይላታል፣ አንዳንዴ እስራኤል ይላል። ስለዚህ እንዳንድ ሰው ነው ትሪት የሚያደርጋት። የተገባው ኪዳን ኔሽን ዋይድ ኪዳን ነው። ክርስቶስ መጥቶ የእግዚአብሔር መንግስት ሲሰበክላቸው ኔሽን ዋይድ ነው፣ ለአገሪቱ ወይም ለህዝቧ እንዳለ የተገባ ተስፋ ነው። ለኛ በክርስቶስ ኢየሱስ የተገባ የግል ተስፋ ነው ያለን፣ እንደ ኔሽን የተገባልን አይደለም መዳን ማለት ነው። ለእስራኤል ግን መዳን እንደ ኔሽን የተገባላቸው ተስፋ ነው። ስለዚህ እነዚህ ሰዎች በኋላ ታች ስንወርድ በኩራቶች ናቸው ይላል። እዚሁ ላይ በጉ ወደሚሄድበት የሚከተሉ እነዚህ ናቸው፣ ለእግዚአብሔርና ለበጉ በኩራት እንዲሆኑ ከሰዎች የተዋጁ። ቁጥር አራት ላይ ለእግዚአብሔርና ለበጉ በኩራት እንዲሆኑ እስራኤልን እግዚአብሔር ምንድን ያለው? ከምድር ህዝቦች መካከል ለእኔ የተመረጠ ትውልድ ትሆኑኛላችሁ ብሎ እንደ በኩራት ማለት ይሄ ሁሉ የሱ ማሳ ሆኖ እያለ ከማሳው መካከል ግን እስራኤልን እንደ በኩራት ነበር የጠራትና እዚህ ላይ እንግዲህ እስራኤል ወደ እግዚአብሔር ስትመለስ ባለፈው ተመልክተናል። ምዕራፍ 13 ላይ ምዕራፍ 12 ላይ ይቅርታ፣ መጨረሻው ቁጥር ላይ እስራኤል ወደ ክርስቶስ ወደ መሲሑ የምትመለስበት ወቅት እንደሆነ ይሄ ወቅት የመጨረሻው ሱባኤ ተነጋግረናል። በተለይ ከመጨረሻው ሱባኤ መሃል አጋማሽ ላይ እስራኤል አዝ ኤ ኔሽን ክርስቶስን ዌልካም የምትልበት ጊዜ ነው፣ የምትቀበልበት ጊዜ ነው። እና ከዚህ የተነሳ ምን ይላል? እነዚህ በኩሮች ናቸው ማለት ከዚህ በኋላ በቀሩት ሶስት ዓመት ተኩሎች የሚድኑ ብዙ አሉ፣ ወደ ጌታ የሚመለሱ ማለት ነው። ኢየሱስ ክርስቶስን መሲያቸው አድርገው የሚቀበሉ እነዚህ ደግሞ ለምድር በኩራቶች ናቸው፣ ለእስራኤልም በኩራቶች ናቸው ማለት ነው። ስለዚህ የት ነው ያሉት? በዙፋኑ ፊት ነው ያሉት። የት? ሰማይ ነው ያሉት። እንዴት ወደዛ ሄዱ ካልን ምዕራፍ 13 ባለፈው እንዳየነው እግዚአብሔር አምላክ በዚህ የመጨረሻ ዘመን ሰይጣን በቻለው ኃይሉ ሁሉ ላይ እንዲሰራ የፈቀደለት ጊዜ ነው እና ሰይጣን በዚህ ጊዜ በሙሉ ኃይሉ ተንቀሳቅሶ ያለውን አቅም ሁሉ አደራጅቶ የክርስቶስን ግልባጭ ወይም ፎርጅድ ክራይስት ሆኖ ይሰራ ነበር። እንዲያውም እንደምታስታውሱት ለቁስሉ የሆነው ቁስሉ የሆነው ሞት ተፈወሰለት፣ ለሞት የሆነው ቁስሉ ተፈወሰለት ይላል። ማለት ከሶስት ቀን በኋላ ልክ ጌታ ኢየሱስ ክርስቶስ ሶስት ቀን ሞቶ ከሶስት ቀን በኋላ እንደተነሳ ኢየሱስን ለማስመሰል ሐሰተኛው መሲህ እንኳን ራሱ ያታምር በሱ ላይ ተደርጓል። ማለት ሶስት ቀን ሞተ፣ በሶስተኛው ቀን ተነሳ። ከዛ መሳደብ ጀመረ ማለት ነው። ክርስትናን ወይም ደግሞ የክርስቶሳውያንን የሚያጣጥልበት ኦኬ፣ ትንሣኤ ይኸው እኔ ተነሳሁ የሚልበትን ምልክት እስከሚያደርግ ድረስ ያደረገበት ጊዜ ነው እና በዛን ጊዜ ቅዱሳንን እንዲገላቸው፣ እንዲያሳድዳቸው፣ እንዲያሸንፋቸው ተፈቀደለት ይላል። ምዕራፍ 13 ላይ ምን ይላል? ታላቅን ነገርና ስድብን የሚናገርበት አፍ ተሰጠው፣ በ42 ወርም እንዲሰራ ስልጣን ተሰጠው ይላል። መብት ማለት ነው። ስልጣን የሚለው ይዞሲያ ማለት ነው፣ ወይም መብት ማለት ነው። እግዚአብሔርንም ለመሳደብ ስሙና ማደሪያውን በሰማይ የሚያድሩትን ሊሳደብ አፉን ከፈተ። ቁጥር 7 ላይ ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው። በዚህ ጊዜ ያሉ ቅዱሳን በተለይ ደግሞ እስራኤላውያን ናቸው። ምዕራፍ 12 ላይ እንዳየ ነው ወደ ጌታችን ወደ ኢየሱስ ክርስቶስ ወደ እውነተኛው መሲህ ያኔ ባን ነው የዛሬ 2000 ዓመት ከቅድስት ድንግል ማርያም ከናዝሬት ከሚኖሩ ሰዎች የተወለደው የናዝሬቱ የምንለው ኢየሱስ እውነተኛ መሲህ ነው ብለው በማመናቸው ምክንያት ይህ
3 አመት ተኩል እንዲያሳድዳቸው እንዲገላቸው ስልጣን ወይም ፈቃድ ያገኘው ዲያብሎስ በዛን ጊዜ በጣም ታላቅ ጉዳት አመጣባቸዋል ማለት ነው። ይሄንም ባለፈው እንደተናገርኩት ወደ ምራፍ 12 ደግሞ ተመልሰን ስናይ 12 ላይ ከበጉ ደምና ከመስክርነታቸው ቃል የተነሳ ድል ነሱት ህይወታቸውን እስከ ሞት ድረስ አልወደዱምና ይላል። ታስተውሳላችሁ ይሄን ምራፍ 12 ላይ ከቁጥር 11 ጀምሮ በታነቡ ቁጥር 11 እና 12 እስከ ሞት ድረስ ህይወታቸውን አልወደዱም። ስለዚህ እነዚህ 144000 እስከ ሞት ድረስ ህይወታቸውን ያልወደዱ ለማግባት ለመጋባት ቤት ለመስራት ወይም ለመነገድ ወይም ለማረስ እድል ያላገኙ ሙሉ በሙሉ ህይወታቸውን ለክርስቶስ ዲቮት ያደረጉ የሰጡ ለዚህም ነው ድንግል የተባሉት። ማቴዎስ ወንጌል ምዕራፍ 25 ላይ ደናግል የተባሉት ክርስቶስን ብቻ የሚጠባበቁ አንዲት ሴት ከብዙ ወንዶች ራሷን አርቃ ለአንድ ወንድ ራሷን ያዘጋጀች ለጋብቻ ቀኗ እንደምትቆይ እንደዚሁ ከአስሩ ደናግሎች ውስጥ ማቴዎስ 25 ካሉ አምስቱ ደግሞ በተለየ ሁኔታ በንቃት ይጠብቁ የነበሩ ናቸው። እነዚህ እንግዲህ እንደዛ አይነት ሰዎች ናቸው ማለትም ራሳቸውን ለክርስቶስ ብቻ ድንግል ለአንድ ወንድ ብቻ ለመሆን ነው ድንግል የምትሆነው። ካንድ ወንድ በላይ ከሆነች ድንግል አትሆንም። እነዚህ ሰዎች ደግሞ በዛን ጊዜ ያለውን ማለት አውሬውን ቁጥርና ስም በግንባራቸው ወይም በእጃቸው ላይ ምልክቱን ያላደረጉ አይደለም ይለው ምራፍ 13 ላይ ያየ ነው። ያ ምን ማለት ነው? ያ ባለፈው እንደነገርኳችሁ ኮቨናንት ነው ብያቸዋለሁ። ምናልባት ኮቨናንት ለመግባታቸው የምስክር ወረቀት ወይም ደግሞ አሁን እየተባለ እንዳለው ቺፕስ ሊቀበርባቸው ይችላል። ነገር ግን ዋናው ነገር ያን ቺፕስ ሲደው ዝም ብሎ ሱቅ ላይ የሚቀበር ነገር አይደለም። ማለት በዛን ጊዜ የሚደረገው ነገር ቺፕስም ከሆነ ወይም ሌላ ቴክኖሎጂ ሊሆን ይችላል በዛን ጊዜ የሚደረገው ነገር ምንድነው? ከአውሬው ጋር ኪዳን ይገባል ማለት ነው። እሱን እንደ አምላክ እንደ ጌታ እንደ መሲህ የመቀበል ኪዳን ይደረጋል ማለት ፎርጅድ ነው ብያቸዋለሁ። እግዚአብሔር ልክ የራሱ በሆኑት ላይ የስሙን ማህተም እንደሚያደርግ በግንባራቸው ላይ አውሬውም የዛን ኮፒ ነው የሚያደርገው። ያን እግዚአብሔር የሚያደርገው ለመለየት ነው። እንደገና ስም የባለቤትነት ነው ብለናል። በመጀመሪያው ስናይ ስም የባለቤትነት መለያ ነው። ስም አንድ ነገር ለምሳሌ እዚህ መጽሐፍ ላይ ስሜን ካተምኩት ይህ መጽሐፍ የኔ ነው ማለት ነው። ይህ መጽሐፍ የኔ ነው። የተስፋሁን ብዬ ብፈርምና ማህተም ባደርግ ማንኛውም ሰው ባገኘው ጊዜ ይሄ መጽሐፍ የተስፋሁን ነው ይላል ማለት ነውና የባለቤትነት ምልክት ነው ብለናል። እግዚአብሔር በልጁ በኢየሱስ ክርስቶስ ደም እኛን ስለዋጀን የባለቤትነት ስልጣን በእኛ ህይወት ላይ ስላለ የደሙን ማህተም ወይም የመዋጀታችን ማህተም በእኛ ላይ ያደርጋል። ጌታ ስሙ ይባረክ። አንዱ ይሄ ነው። ሁለተኛው የኪዳን ምልክት ነው ማለት የመጋባት ምልክት ነው። ስም የአውሬውን ስም አንድ ሰው ሲወስድ ምን ማለት ነው? ኪዳን አድርጓል ተጋብቷል ማለት ነው። አንዲት ሴት በመትጋባ ጊዜ በኢትዮጵያውያን የተለመደ አይደለም። ቢሆን አይ ዊሽ እንደዛ ቢሆን ጥሩ ነበረ ጥሩ ምሳሌ ስለሚሆነን። በሌሎች ሀገሮች ግን አንዲት ሴት ስታገባ የባሏን ስም ትወስዳለች። ከዛን ጊዜ ጀምሮ የትም ቦታ ስሟን ስትጽፍ የባሏ ስም ይጻፋል ማለት ነው። በባሏ ስም ትጠራለች ማለት ነው። እግዚአብሔር እስራኤልን በስሜ የተጠራ ህዝቤ ሲል ምን ማለት ነው? በኪዳን ስሙን ወስደዋል ማለት ነው። ስሙ part of their name ሆኗል። የነሱ የስም አካል ሆኗል። ስለዚህ ምንድነው የሚያሳየው? ስም የኮቨናንት ነው። አንዲት ሴት ኪዳን አድርጋ ነው ያንድን ወንድ ስም የራሷ የምታደርገው። ሌጋል ነው። ከዛ ጊዜ ጀምሮ የሱ ስም የሷ ስም ይሆናል ማለት ነው። እና ልክ እንደዛው እግዚአብሔር በእስራኤል የተጠራው በኪዳን ነው የተጠራው። ከእስራኤል ጋር በገባው ኪዳን እስራኤል በእግዚአብሔር ስም ትጠራለች። ስለዚህ በስሜ የተጠራው ህዝቤ ራሱን አዋርዶ ወደ እኔ ቢጸልያል። በስሜ የተጠራው ህዝቤ በስሜ ወይም በእናንተ መካከል ወይም በእናንተ ላይ ስለተጠራው ስሜ እንጂ ስለእናንተ የምሰራ አይደለሁም ይላል። ለምን? በኪዳን እስራኤልና እግዚአብሔር ተጋብተዋል ማለት ያ ኪዳን አስተሳስሯቸዋል። ኪዳን ማስተሳሰሪያ ነው። ስለዚህ አንድ ሰው የአውሬውን ቁጥር 666ን ወይም ምንም እንበለው በዛን ጊዜ የሚሰጠውን ሰርቲፊኬሽን ሲቀበል በሰውነቱ ላይ የሚቀበል ሰርቲፊኬሽን የጋብቻ ሰርቲፊኬሽን ነው ማለት ነው። ማለት እሱ ጌታው እንደሆነ አምላኩ እንደሆነ
ያመነበት ሊሰግድ ቃል የገባበት ሊያመልከው ቃል የገባበት ነው። ይሄን በማያደርጉ ላይ ደግሞ አውሬው ምን ያደርጋል? ይሄ ኪዳን የሌላቸውን እንዳይሸጡ እንዳይለውጡ እንዳይገዙ ያደርጋቸዋል። ለምን? የምድር ጌታና ገዥ ነኝ ብሎ ስለተገለጠ ማለት ነው። የምድር ባለቤት ነኝ ብሎ ስለተገለጠ። ስለዚህ እዚህ ጋር የበጉ ስም ያለባቸው ሲባል በደሙ ተዋጅተው ራሳቸውን ለበጉ ብቻ ይለዩ። መቼ? አሁን አይደለም፣ በዛ አስቸጋሪ ወቅት ማለት ነው። በዛ እጅግ ከባድ በሆነ ወቅት የአውሬውን ምልክት ወይም የስሙን ቁጥር አንወስድም ብለው ኪዳን አንገባም ብለው ራሳቸውን ለበጉ ከመለየታቸው የተነሳ ሰማዕታት የሆኑ ናቸው ማለት ነው። ከዚህ የተነሳ በበጉ ዙፋን ፊት ቆመው በጣም የሚገርመው ነገር እነሱ የሚዘምሩትን አይነት መዝሙር የሚዘምር የለም ይላል። እዚህ ማንም እንዲዘምረው አልተማረም ወይም ሊገባው አይችልም ሊረዳው አይችልም ይላል። መዝሙር እንዴት ነው? መዝሙር ወይም ዘፈን ወይም ሙዚቃ ምንጭ አለው። ምንጩ ምንድን ነው? ምንጩ የሰዎች እውቀት፣ ፈቃድ፣ ፍላጎት፣ መሻት ተደምሮ የሚመጣ ነገር ነው። ሙዚቃ ወይም መዝሙር ወይም ዘፈን የውስጥ ስሜት መገለጫ ነው። የመረዳት መገለጫ፣ የእውቀት መገለጫ፣ የልምምድ መገለጫ ነው። አንድ ሰው የቀመሰውን ይዘፍነዋል ወይም ይዘምረዋል። የተረዳውን እና የተቀበለውን የውስጡን ነገር የሚገልጠው ትልቁ መገለጫው መዝሙር ነው። ለምን? ወይም ዘፈን ወይም ሙዚቃ ነው ማለት አንድን ነገር በማወቁ በመረዳቱና በመለማመዱ ሐዘን ሊሰማው ይችላል። ሐዘኑን በጥልቅ ሁኔታ ከሚጽፈው ከሚናገረው በላይ የሚገልጠው በሙዚቃ ነው። በጣም የረቀቀ የእግዚአብሔር አሰራር ነው። አንድ ሰው በጣም ትልቅ የሆነ የደስታ ልምምድ ሊኖረው ይችላል። በጣም ገለጠው ከተባለ በሙዚቃ ነው የሚገልጠው። ቁጣ ሊኖረው ይችላል። ድፍረት ሊኖረው ይችላል። ለምሳሌ ወደ ውትድርና ሲሄዱ ይሸልላሉ። ትልቁን ድፍረታቸውን የሚገልጡበት መንገድ ነው። ስለዚህ እዚህ ጋር እነዚህ ሰዎች ክርስቶስን ከማንኛውም በዚህ የመከራና የስቃይ ጊዜ አስቡት እንግዲህ ጌታ ነኝ ብሎ ከተገለጠው ድንቅና ታምራት ከሚያደርገው ሞቶ ደግሞ ተነሳው ከሚለው ብዙ ምልክቶችን አድርጎ ብዙዎችን ከሚያስተው ከሐሰተኛው ክርስቶስ በላይ ክርስቶስን ክርስቶስ እንዲያደርጉት ያገዛቸው መረዳት፣ መገለጥ፣ እውነተኛነት እና ያ ኤክስፒሪየንስ የሚዘምሩትን መዝሙር ቀይሮታል። ወገኖች በአሁኑ ሰዓት ይህን ሲናገር ከብዙ ይቅርታ ጋር ነው። ሁሉን ማለት አይደለም፣ አጠቃልዬ ወይም ጀነራላይዝ አድርጌ መናገር አይደለም፣ ግን የምናውቀው ነገር ነው። ለምሳሌ በአሁኑ ሰዓት የሚዘመሩ መዝሙሮቻችን ጥልቀት የላቸውም። ብዙ ጊዜ ይታማል አይደል? በጣም ከላይ ከላይ ናቸው፣ መገለጥ የላቸውም። ከክርስቶስ ጋር ያለንን ልምምድ የሚገልጡልን አይደሉም። የምንኖረው ኑሮ ነው ማለት አሁን የምንኖረው ኑሮ ለምሳሌ ቅዱሳን በመከራ በስደት በስቃይ እያሉ የዘመሯቸውን መዝሙሮች ለምሳሌ እነ ተስፋዬ ጋቢሶ ስለ ጌታ ኢየሱስ ክርስቶስ የዘመሩትን፣ እነ ፓስተር ታምራት ኃይሌ የዘመሩትን፣ ሌሎችንም እነ ታምራት ወልባ የዘመሩትን፣ ሌሎችም የዘመሩትን መዝሙሮች የጥንት መዝሙሮች ስንመለከት እነዛ መዝሙሮች በጣም ጥልቅ የሆነ የነፍስን የውስጥን ነገር የሚገልጡ ናቸው። ሌላ ቴስት አላቸው። አሁን እንዘምር ብንል እኛ እየተቸገርን ያለንበት ማለት ነው፣ እየተቸገርንበት ያለው በዚህ ጊዜ ደግሞ እነዚህ ሰዎች ማንም ሊማረው ያልቻለውን መዝሙር ዘመሩ ይላል። ማንም ሊማረው ወይ ሊያቀው የማይችለውን መዝሙር ዘመሩ ይላል። ማለት ከክርስቶስ ጋር እንዳልኩት ያን ሁሉ ፈተና ተቋቁመው ክርስቶስን ያወቁበት ማወቅና ክርስቶስን የተለማመዱበት መለማመድ። ወገኖቼ ክርስቶስን መለማመድ የሚባል አለ። እንግዲህ እግዚአብሔር ቸር መሆኑን ቀምሳችሁ እንደሆነ ነው የሚለው። ማለት መቅመስ የሚባል ነገር አለ ማለት ነው። መለማመድ አለ። በግል ሕይወት በአእምሮ ማወቅ ሳይሆን በግል ሕይወት ክርስቶስን እኔ እንጀራ ነኝ ብሉኝ አለ ጌታ ኢየሱስ፣ እኔ ውሃ ነኝ ጠጡኝ አለ። እና ክርስቶስን መብላት ክርስቶስን መጠጣት የሚባል ልምምድ አለ ማለት ነው። ማለት ትዳር ከማግኘት ገንዘብ ከማግኘት ከመሳካት ከመከናወን በዚህ ምድር ላይ ያለፈ ክርስቶስን ራሱን የመለማመድ ነገር አለ። ስለዚህ እነዚህ ሰዎች በዚህ ጊዜ እንዳልኩት የሚያገቡበት ጊዜ አይደለም፣ የሚዳሩበት፣ የሚድሩበት፣ ቤት የሚሰሩበት፣ የሚመርቁበት
ኮሌጅ ገብተው የሚመረቁበት እንደዚህ አይነት ጊዜ አይደለም። የመከራ የስደት የስቃይ ጊዜ ነው። ለዛውም በብዙ ድንቅና ተአምር ቻሌንጅ የሚደረጉበት ያን አልፈው ግን ራሳቸው ለክርስቶስ ደናግል አድርገው የለዩ ስለሆኑ ከነሱ ነፍስ ውስጥ የሚወጣው ዝማሬ በጣም አስገራሚ ዝማሬ ነው። ምን ብናነበው ደስ ይለኛል። ምን ይላል? እንደ ብዙዋ ድምጽ እና እንደ ታላቅ ነጎድጓድ ድምጽ ያለ ከሰማይ ድምጽን ሰማሁ። ደርዳሪዎችም በገና እንደሚደረድሩ ያለ ድምጽን ሰማሁ። በዙፋኑም ፊት በአራቱም ንስሶችና በሽማግሌዎች ፊት አዲስ ቅኔ ዘመሩ። ከምድርም ከተዋጁት ከ144,000 በቀር ያን ቅኔ ሊማር ለማንም አልተቻለው። ከሴቶች ጋር ያረከሱ እነዚህ ናቸው፣ ድንግሎች ናቸውና። በጉ ወደሚሄድበት የሚከተሉት እነዚህ ናቸው። ለእግዚአብሔርና ለበጉ በኩራት እንዲሆኑ ከሰዎች የተዋጁ እነዚህ ናቸው። ባፋቸውም ውሸት አልተገኘም፣ ነውር የለባቸውም። ምናልባትም እነዚህ ሰዎች ኢቭን በስጋ እንኳን ደናግል ሊሆኑ እንደሚችሉ እዚህ ጋር ፍንጭ እናያለን። ማለት ከሴቶች ጋር ያረከሱ ይላል ጳውሎስ ሲናገር። ጌታ ኢየሱስ ክርስቶስም ተናግሯል ጌታ ኢየሱስ ክርስቶስ ስለ ጃንደረባ ሲናገር፣ እንግዲህ እንደዚህ ከሆነማ ጋብቻ አለማግባት ይሻላል ባሉት ጊዜ ደቀ መዛሙርቱ ጌታ ኢየሱስ ምን አላቸው? ይሄ ለእግዚአብሔር ለሰጣቸው ነው አለ። ከዛ ያን ሲያብራራላቸው ምን አለ? በራሱ ፈቃድ ጃንደረባ የሚሆን አለ፣ ሰው ሰልቦት ጃንደረባ የሚሆን አለ፣ እንደገና በእግዚአብሔር የሚሆን አለ ይላል። ጳውሎስ ደግሞ ያን በአንደኛ ቆሮንቶስ ምዕራፍ 7 ላይ ይናገራል። ማለት አንድ ሰው በድንግልናው ካፈረ ያግባ ይላል። ምን ማለት ነው? ለሁሉም የተለያየ ጸጋ አለ እንደተሰጠው ይመላለስ ይልና፣ አንድ ሰው በድንግልና መኖር ከከበደው ማለት ያለ ጋብቻ መኖር ከከበደው ያግባ ይላል። ምክንያቱም በዝሙት ከመቃጠል ማግባት ይሻላልና ይላል። ግን እንደኔ ባታገቡ ይሻላል፣ እንደኔ እንድትሆኑ መርጣለሁ ይላል። ምክንያቱም ያገባ ሰው ሚስቱን እንዴት እንደሚያስደስት ያስባል፣ ያላገባ ግን ጌታውን እንዴት እንደሚያስደስት ያስባል ይላል። ያ ዘመን እጅግ የስደት ዘመን ስለነበር በዛ ስደት ዘመን ለምሳሌ እነ ጴጥሮስ ሚስቶቻቸውን ይዘው ይዞሩ ነበረ። በስደት ነው አንድ ቤት መደላደል አይቻልም። ሰው በአሁኑ ዘመን የተደላደለ ዘመን ነው። ሰው አላገባም ካለ ከእግዚአብሔር ዳይሬክትሊ መስማት አለበት፣ ያን ጸጋ መቀበል አለበት። በዙሪያ ያለው ፈተና እጅግ ከባድ ስለሆነ ከመቃጠል ማግባት ይሻላል። እንደዚህ ያለው ለተሰጣቸው ነው አለ ጌታ ኢየሱስ። ለተሰጣቸው ነው። እነዚህ ሰዎች በዚህ ጊዜ በተለየ ሁኔታ የተመረጡም ሰዎች ናቸው እና በዚህ ጸጋ የተመላለሱ ሰዎች ናቸው። ክብር ለጌታ ይሁን። ከዚህ ግን ምንማረው ነገር አለ። ኦኬ፣ እናግባ፣ ግን ዝሙት ምን ያህል አደጋ እንዳለው አስቡ። ምን ያህል አለማግባት ዋጋ እንዳለው ካያችሁ በድንግልና መኖር፣ ማግባት ደግሞ መልካም እንደሆነ መጽሐፍ ቅዱስ ይናገራል። ከነዚህ የወጣ ነገር ግን በጣም ውርደትን የሚያስከትል ነገር ነው ማለት ነው። ክብር ለጌታ ይሁን። በዚሁ ማየት የሚገቡን እንግዲህ ነገሮች እነዚህ ናቸው። በመጀመሪያው ቁጥር እነዚህን ካየን፣ እነዚህ በገና ደርዳሪዎች፣ ዘማሪዎች እነዚህ 144,000 መሆናቸውን ማወቅ ከፈለግን ደግሞ ምዕራፍ 15 ላይ ሄደን ማየት እንችላለን። ምዕራፍ 15 ቁጥር 2 ላይ እንደዚህ ይላል፣ በእሳት የተቀላቀለውን የብርጭቆ ባህር የሚመስለውን አየሁ። በአውሬውና በምስሉም በስሙም ቁጥር ላይ ድል ነስተው ያልኳችሁ ማለት ነው። በአውሬውና እንዴት ደስ ይላል! በእሳትም የተቀላቀለውን የብርጭቆ ባህር የሚመስለውን አየሁ። በአውሬውና ሰማይ ላይ ማለት ነው። በአውሬውና በምስሉም በስሙም ቁጥር ምስሉ በየቤቱ አለ ብያቸዋለሁ። በየስፍራው ምናልባትም በየማርኬቱም ሊኖር ይችላል። በየሱፐር በየሞሉ ቆሞ ሰግዳችሁ መግባት ግዴታ ሁሉ ሊሆን ይችላል። በጣም ከባድ ጊዜ ነው ወገኖቼ። እኔ እንደዛ ነው በአይነ ህሊና የሚታየኝ። በየቦታው በገበያ ስፍራዎች ሁሉ በየበሩ አሁን ለኮሮና የሆነ እንትን አድርገው ያስገቡናል አይደል? የሆነ ሙቀት ለክተው ምናምን በተለያየ ቦታ ልክ እንደዛው። ያኔ ደግሞ ተሰግዶ ሊሆን ይችላል የሚገባው።
በዚህ ጊዜ ሁለት ቻሌንጅ ነው ያለው። አንደኛ እዚህ ጋር ካልተሰገደ መኖር አይቻልም። ሁለተኛ ደግሞ እዚህ ጋር ደግሞ በዶክትሪንም ደረጃ የሚሰብክ አለ በድንቅና በታምራት ይሄ ወነተኛ ነው ብሎ እንደገናም ደግሞ እኔ መሲህ ነኝ የሚለው ደግሞ በድንቅና በታምራት የሚገለጥ ነውና እነዚህን ሁለቱን ተቋቁመው ማለት ነው በሳት የተቀላቀለ የብርጭቆ ባህር የሚመስለውን አየው ባውሬውና በመስሉ በስሙን ቁጥር ላይ ድል ነስተው እንዴት ነው ድል የነሱት ገለው አይደለም ታምራ አድርገው እንደ መጀመሪያዎቹ እንደ ሁለቱ ምስክሮች ካፋቸው ሳት እየወጣ አይደለም እየሞቱ ማለት ነው እየተሰየፉ እየተራቡ እየተጠሙ ለክርስቶስ ራሳቸውን ለይተው የኖሩ ናቸውና ባውሬውና በመስሉ በስሙን ቁጥር ላይ ድል ነስተው የነበሩት የእግዚአብሔርን በገና ይዘው በብርጭቆ ባህር ላይ ሲቆሙ አየው ሁሉን የምትገዛ ጌታ አምላክ ሆይ ሥራ ታላቅ ድንቅ ነው የአሕዛብ ንጉስ መንገድህ ጻድቅና እውነተኛ ነው ጌታ ሆይ የማይፈራህና ስምህን የማያከብር ማን ነው አንተ ብቻ ቅዱስ ነህና የጽድቅም ሥራ ስለተገለጠ አሕዛብ ሁሉ ይመጣሉ በፊትህ ይሰግዳሉ ክብር ለጌታ ይሁን በጣም ደስ የሚል ነገር ነው ስለዚህ እነዚህ 144 ሹ እንግዲህ ለምስሉ ያልሰገዱ ላውሬው ምስል ያልሰገዱ ያውሬውን ምልክት በግንባራቸው ወይም በእጃቸው ያልወሰዱ ናቸው እግዚአብሔር ስሙ ይባረክ ቀጥሎ ያለውን እናነባለን ባፋቸውም ይላል ውሸት ቁጥር 5 ላይ ባፋቸውም ውሸት አልተገኘም ነውር የለባቸው ከመስክርነታቸው ቃልና ከበጉ ደም የተነሳ ድል ነሱት ይላል ይሄ ውሸት የሚለው ጊል ወይም ደግሞ በደል መተላለፍ አልተገኘባቸውም በኬጂቢ ቨርዥን ላይ ስታዩ ይሄ ውሸት የሚለው ላይ የሚለውን ሳይሆን ጊል ወይም ምንድነው መተላለፍ ያፍ መተላለፍ ወይም መስክርነታቸው ከእግዚአብሔር ቃል የተዛነፈ አልነበረ ማለትም ስጋቸውን ለማዳን ህይወታቸውን ለማትረፍ ብለው ባንደበታቸው እግዚአብሔርን አልካዱትም አሁን ብዙዎቻችን ያለብን ችግር ምንድነው እንደየጓደኞቻችን አፋችን ይቀያየራል በጣም ዘመናዊ የሆኑ የክርስቶስን መንገድ የሚነቁ ሰዎች ጋር ስንቀርብ እኛም በጣም ዘመናዊ እንሆናለን የክርስቶስን ነገር እናናነቃለን እንደገና ቸርች ደግሞ ስንመጣ እንደ ቸርች ሰው እንሆናለን እነዚህ ሰዎች ልዩነታቸው ምንድነው ባፋቸው ምንም አይነት መተላለፍ አልተገኘባቸውም ወገኖቼ እግዚአብሔር ባፋችን የምንሰጠውን ምስክርነት ነው የሚሰማው ከምስክርነታቸው ቃል የተነሳ ምንድነው የምስክርነታቸው ቃል ልክ ነው ተፈውሻለሁ ድኛለሁ ወይም ተባርኬያለሁ ድነስቻለሁ ምን ነው ነገር ይሰራል እውነት ነው ሰው ካፉ ቃል የተነሳ ሆዱ ይሞላል ይላል ካፉ ፍሬ ይሄ እውነት ነው ያፋችን ቃል ያፋችን ንግግር ህይወታችን ተጽኖ ያመጣል ግን እዚህ ጋር ያለው ምስክርነት እሱ አይደለም እዚህ ጋር ያለው ምስክርነት ስለ ኢየሱስ ክርስቶስ አዳኝነትና ጌትነት የምንመሰክረው ምስክርነት ነው ስለዚህ እነዚህ ሰዎች ባፋቸው ይሄን ምስክርነት አልሻሩም ወይም አልወላወሉም የሆነ ቦታ የሆነ አውሬውን ሲያዩ የሆነ አውሬው በሌለበት ስፍራ የሆነ እምነት በልብ ነው ብለው አይደለም ያን ያደረጉት ክብር ለጌታ ይሁን እኛም ዛሬ ያን ልናደርግ ይገባናል ቁጥር 6 ላይ በምድርም ለሚኖሩ ለህዝብ ለነገድም ለቋንቋም ለወገንም ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበራ አየሁ ሃሌሉያ ምን አይነት መልአክ ነው ለምድር የዘላለም ወንጌልን ይሰብክ ዘንድ ይላል በምድር ለሚኖሩ ለህዝብ ለነገድ ለቋንቋ ለወገን ለዓለም ሁሉ ማለት ነው ጌታ ኢየሱስ ክርስቶስ ምንድነው ያለው የዚህ ይህ የመንግስት ወንጌል ምስክር እንዲሆን በመጨረሻው ዘመን ይሰበካል አለ በዛን ጊዜ ይሰበካል ይህ የመንግስት ወንጌል ነው ያለው እና ያ የመንግስት ወንጌል የሚባለው ይህ ነው ያለው ሷም በዛ ሰዓት እየሰበከ ያለው ማለት ነው ማቴዎስ ወንጌል ምዕራፍ 24 ምናልባት ቁጥር 14 አካባቢ ታገኙታላችሁ ጌታ ኢየሱስ ክርስቶስ በመጨረሻው ሰዓት ወንጌል እንደሚሰበክ የተናገረበት እዚህ ላይ ግን በምድር ለሚኖር ለህዝብ ለነገድ ለቋንቋ ለወገን ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበራ አየሁ ይላል እንደኔ መረዳት ይህ ወንጌል የሚሰብከው ወንጌል መስበክ የተሰጠው ለሰው ልጆች ነው ጌታ ኢየሱስ ክርስቶስ ከሰዎች መካከል ለመረጣቸው ደቀ መዛሙርቶቹ ዛሬም ለኛ በዮሐንስ ወንጌል ምዕራፍ 17 ላይ እንደተናገረው ለነሱ ብቻ አይደለም ከነሱ ቃል ሰምተው ለሚመጡት ሁሉ ነው እንዳለው ለኛ ነው ማለት በኢየሱስ ክርስቶስ ደም ለተዋጀነው ለሰው ልጆች ነው ወንጌልን ለፍጥረት የመስበክ ባላደራነት የተሰጠ ለመላእክት አልተሰጠም እዚህ ጋር
እዚህ ጋር በመድር ለሚኖሩ ለህዝብ ለነገለ ቋንቋ ለወገን ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው መልአክ አየሁ ነው ሚለውና እንዴት ይሄ ሊሆን ይችላል? በዛን ጊዜ መልአክ ወንጌልን ወርደው ይሰብካሉ ማለት ነው ወይ ፊዚካሊ በየሳስም እኔ አይመስለኝም። ለምሳሌ ለቆርኔሊዮስ መልአክ መጣና የምትድንበትን መንገድ የሚያሳይህን ሰው ጠርተህ ከሱ ስማለው መልአኩ መጥቶ አልሰበከው። ምራፍ 5 እንደዚሁ የሐዋርያት ሥራ ስናይ ሐዋርያትን ከታሰሩበት እስር ቤት እነ ጴጥሮስን መልአኩ አስፈታውና የዚህን የህይወት ቃል ሂዱና ስበኩ አላቸው። ሂዱሱ አልሰበከም። መልአክት በኃይልስ ይንቀሳቀሱ ነበር። በዛን ጊዜ ምን ያረጉ? ወንጌል እንዲሰበክ ሳፖርት ያረጉ። ለምሳሌ ቪዥን በማሳየት በመጠበቅ የመንግስቱን ወንጌል ምስጢርን በመግለጥ ሊሆን ሁሉ ይችላል ማለት በተላኩት ደረጃ ማለት ነው። እና እዚም ላይ ሳይ አንድ ምስጢር አለ። በመድር ለሚኖሩ ለህዝብ ለነገር ለቋንቋ ለወገን ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበራየው ይላል። ከሰማይ ወደ ምድር ሲመጣ አየው አይደለም ይለው፣ በሰማይ መካከል ሲበራየው ማለት አየሩን። ለምሳሌ ወደ አንድ ክልል ቅዱሳን ወንጌል ለመስበክ ሲሄዱ በጣም የሚያስቸግረው አየሩን የተቆጣጠረው ክፉ መንፈስ ነው። ጳውሎስ ሲናገር ምን አለ? ካንዴ ሁለቴ ወደ እናንተ መምጣት ፈልጌ ሰይጣን አዘገየኝ አለ። ሰይጣን አዘገየኝ። ደግሞ ተቃዋሚዎች የተከፈተ ብዙ በር አለ ግን ተቃዋሚዎች እጅግ ብዙ ናቸው አለ። ስለዚህ ሰይጣን የማያምኑትን ሰዎች ልብ እያደነደነ አየርን እየተቆጣጠረ ወንጌል እንዳይሰበክ እንቅፋት ይሆናል። በዚህ ሰዓት ይህ መልአክ ወንጌል ለምድር ዳርቻዎች ሁሉ እንዲደርስ ረዴት ያደርግ ነበር ብዬ ነው ማስበው። በታላቅ ድምጽ ምን ይላል? የዘላለም ወንጌል ያለው ነው የሚለው። ለምንድን ነው የዘላለም ወንጌል የተባለው የሚለውን ደግሞ ብናይ ትንሽ ደስ ይለኛል ባለችን ሰዓት። እንግዲህ ወንጌል ሌላው ወንጌል እንግዲህ እዚህ ቦታ ላይ ያለው ወንጌልን ስንመለከት ወንጌል በመጽሐፍ ቅዱስ በትንሹ በጣም እናንተ ሰፋ አድርጋችሁ ማየት ትችላላችሁ። እኔ እንደማየው በትንሹ 6 ስሞች ተሰጥተውታል ወይም በ6 ገጽታዎች ተገልጧል። ወንጌል የሚለው ቃል ወንጌል የምስራች ማለት ነው። ነገር ግን ይህ የምስራች ምንነቱ ሲገለጥ 6 ገጽታዎች ተሰጥተውታል። ያው ብዙዎቻችን ምናቀው ነገር ነው። በአዲስ ኪዳን ነው ይሄ ወንጌል ያለው። ስለዚህ ከ6ቱን ትንሽ እነግራቸዋለሁ። የመጀመሪያው ዮሐንስና ጌታ ኢየሱስ ክርስቶስ ያስተዋወቁት መንግስተ ሰማያት ወደ እናንተ ቀርባለችና ንስሐ ግቡ ብለው የሰበኩት የመንግስት ወንጌል ነው። ጌታ ኢየሱስ ክርስቶስ ቀደም እንዳልኩት ማቴዎስ 24 ቁጥር 14 ላይ ይህ የመንግስት ወንጌል በመጨረሻው ሰዓት ይሰበካል ያለው ይህ ብሎ ነው ይሰበካል በመጨረሻው ሰዓት ያለው። ይህ ያለው ያለበትን ሰዓት ነው። መጨረሻ ያለው ደግሞ አሁን እያወራን ያለንበት ሰዓት ነው። ስለዚህ ጌታ ኢየሱስ ክርስቶስ በመጣ ጊዜ መንገድ ጠራጊ የሆነው ዮሐንስ መጥምቁ ዮሐንስ የሰበከው ጌታችን መድኃኒታችን ኢየሱስ ክርስቶስም የሰበከው ወንጌል ወይም የምስራች ምን አይነት የምስራች ነው? መንግስተ ሰማይ ወደ እናንተ መጣለች፣ እግዚአብሔር መንግስት መጣለች ብሎ የመንግስት ወንጌል ነው የሰበከላቸው። የመንግስትን ወንጌል እየሰበከ ይላል መጽሐፍ ቅዱስና የመንግስትን ወንጌል ሰበከላቸው። አዜ ኪንግ ራሱን አስተዋወቃቸው፣ መሲ እንደሆነ ነገራቸው። ይጠብቁ የነበሩት መሲ ስለሆነ ነገር ግን ሪጀክት አደረጉት። ያን የመንግስት ወንጌል የደህንነትም ወንጌል ነው ግን ሪጀክት አደረጉት። ልክ ባለፉት ጊዜያቶች እንዳየ ነው ዳንኤል እንደተናገረው ማለት ነው። ስለዚህ ሱባኤው ቆመ ብለናል፣ ፖዝ አደረገና በመሃል እንግዲህ እኛ ገባን ማለት ነው። ከዚህ በኋላ እንደገና ሲጀመር ያ የመንግስት ወንጌል እንደገና ይሰበካል፣ ለእስራኤል ማለት ነው እንደገና ይሰበካል። ለምድር ግን ኢተርናል ጎስፕል የዘላለም ወንጌል ማለት ከአዳም መውደቅ ጊዜ ጀምሮ ከጥንት ጀምሮ ሲነገር በሚስጥራት ሲወራ የነበረው ወንጌል ነው የሚሰብከው ማለት ነው። ያ ወንጌል ምን ይዟል? ጽድቅንና ፍርድን አንድ ላይ የያዘ ወንጌል ነው። ማለት እግዚአብሔር በኃጢአተኞችና በአመፀኞች ላይ የሚፈርድ አምላክ መሆኑን ግን ደግሞ ለሚያምኑት የሚያድን አምላክ መሆኑን ዶሚናንትሊ ምናየው ይሄ መልአክ እየሰበከ ያለው ወንጌል የፍርድ ወንጌል ነው። ንስሐ ግቡ ላይክ ኢት ኢዝ ኤ ላስት ኮል ማለት ነው። ላስት ኮል ታውቃላችሁ አይደለ? ብዙዎቻችን ላስት ኮል አለ። ለምሳሌ ወደ አንድ ሀገር ልንበር ስንል
የመጨረሻ ጥሪ ይደረጋል። የዚህ ሀገር ተጓዦች ሰዓት አብቅቷል፣ ቦርዲንግ ሊዘጋ ነው፣ ተሎ ግቡ ይባላልና አሁን ይሄ መልአክ ይዞት የመጣው የኢተርናል የዘላለም ወንጌል የሚባለው የላስት ኮል ወንጌል ነው። ምድር ሊፈረድባት፣ ምድር ላይ የእግዚአብሔር ጀጅመንት ሊመጣ መድረሱን እየተናገረ ያለ የምስራቹ ለምንድን ነው? ለሚያምኑት ነው። በቃ መጨረሻው መጥቷል ለሚያምኑት ነው። ግን ዋና አላማው ግን ምስክር እንዲሆን ይሄ ወንጌል የሚሰበከው ምስክር እንዲሆን ነው። ማለት ባለማመናቸው የሚያመካኙት ነገር እንዳይኖር የሚያደርግ ወንጌል ነው። በሚቀጥለው ሌሎችን ወንጌሎችን ጨምረን ማለት አምስት ወንጌሎችን እናያለን። ከዛ ቀጣይ የሆኑ ቁጥሮችን እንመለከታለን። በጣም ደስ የሚል ነገር እየተካፈልን እንደሆነ ተስፋ አደርጋለሁ። እግዚአብሔር ይባርካችሁ፣ ይጠብቃችሁ፣ ፊቱን ያብራላችሁ።